ቢዝነስ። ኑሮና ቢዝነስ። ሰላም ጤና ይስጥልን ተመልካቾቻችን፣ የሳምንታዊው ኑሮና ቢዝነስ ፕሮግራማችን ነው። በዛሬው ፕሮግራማችን ወጣቱና ስነ-ምግባር በሚል ርዕስ ወጣቱ ላይ የሚታዩ የስነ-ምግባር ችግሮችን እና እንዴት ሊታረሙ እንደሚችሉ ከተለያዩ ባለሙያዎች ጋር ውይይት እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ኑሮና ቢዝነስ። እንግዶቼ እንኳን በሰላም መጣችሁ። ዛሬ እንግዲህ በወጣቱና የስነ-ምግባር ጉዳይ ላይ ሰፋ ያለ ውይይት እናደርጋለን። ይሄ የስነ-ምግባር ጉዳይ እንግዲህ አገር ምን ገነባበት የነገዋን አገር ተረካቢ ዜጋ በስነ-ምግባር ታንጾ ካላደገ ደግሞ ያገሪቷን ሁሉ አቅጣጫ የሚያሳይበት ዑነት ስለሆነ ወጣቱ ምን ስነ-ምግባር ይጠበቅበታል? በስነ ምግባር የታነጸ ዜጋ ደግሞ ለሀገር ምን ፋይዳ አለው የሚሉትን ሐሳቦች እናነሳለን። በመጀመሪያ እስቲ በአሁኑ ሰዓት ያሉትን ወጣቶች በምን መልኩ ነው የምትገልጿቸው? ካቶ ይሁነኝ ልጀምርና ምንድነው ወጣት አንተም እንዴት ነው የምታያቸው? ምን ችግር አለ? ወጣቶች እንዴት ነው የሚገለጹት? በተለይ በአሁኑ ሰዓት ያሉት ወጣቶችን ደግሞ እንዴት እናያቸዋለን? በመጀመሪያ ደረጃው ወጣትነት ምንድነው የሚለውን ማየት ተገቢ ይመስለኛል። ወጣትነት ብሪጅ ነው። በእድሜ ደረጃ ስናየው ትንንሾች ወጣትነት ላይ ይደርሳሉ፣ ትልልቆች ደግሞ ወጣትነትን አልፈውበታል። ይሄ መተላለፊያው ራስህን የምታይበት የምታጠናክርበት በትምህርት በኢኮኖሚ በአስተሳሰብ በዓለም አቀፍና በአገር አቀፍ በሆኑ ጉዳዮች ውስጥ ራስህን የምታጠናክርበት ማንነትህን የምታይበት ወቅት ነው ወጣትነት። አሁን ባለንበት ሁኔታ በሀገራችን ያሉ ወጣቶችን ስንመለከት በዚህ ሂደት ውስጥ ያሉ ናቸው ወጣቶቹን የምናየው። በዚህ ሂደት ውስጥ ግን በሁለት መልኩ ነው ወጣትነት መታየት ያለበት። እኔ አንዳንዴ ትክክል ነው ብዬ የማልወስደው ነገር ምንድን ነው፣ ወጣቶችን ከችግር ነገር አንጻር ብቻ የሚታይበት ሁኔታ አለ፣ ከስጋት አንጻር ብቻ የሚታይበት አለ። ከፍርሃት ከጥሩ ያልሆነ ነገር ይከሰታል ሲባል ወጣቱ እንዲህ ሊያደርግ ይችላል፣ ወጣቱ እንዲህ ሊሆን ይችላል የሚልበት አባባል አለ እና ይሄ ተገቢ ነው ብዬ አልወስድም። ምክንያቱም በሁለት ነው መታየት ያለበት። አሁን ላይ አገራችን ያለችበትን ሁኔታ ይመስላሉ ወጣቶቹ ያሉበት። በሁለት መንገድ ልናየው ይገባል ወጣትነትን፣ በመልካምና መልካም ባልሆኑ እይታዎች ይታያሉ አሁን ላይ ያለው ወጣቶች። በመልካም ጎኑ ስናየው በሀገራችን ውስጥ እንግዲህ ብጥብጥ አለ ቢባል ብጥብጡን እየተከላከለ ያለው መከላከያ ኃይል ምን አይነት ሰው ነው? ወጣት ነው። ሰዎች ይጎዳሉ ብለን ስንል ጉዳቱን እየተከላከሉ ያሉት የዚህ የሕክምና ስራ ምናምን የሚሰሩት ሰዎች ወጣቶች ናቸው በብዛት። ሀገራችን ልማት ውስጥ ነው፣ መንገዶች እየተገነቡ ነው፣ ከተሞች እየለሙ ነው፣ እንዲህ አይነት ኢንፍራስትራክቸሮች እየተገነቡ ነው ቢባል ያን እያደረገ ያለው ማን ነው? ወጣቱ ነው። ይሄ በመልካም ጎኑ ውስጥ ነው። ስለዚህ በመልካም ጎኑ ከምናየው ሌላኛው ምንድነው፣ በህክምና ተቋማት ውስጥ በተለያዩ ስራዎች ውስጥ የሚሳተፈው ወጣቱ ነው። ተጣጣሪ ነው፣ ተመራማሪ ነው፣ ሞካሪ ነው፣ የራሱን የህይወት አቅጣጫ ለማግኘት የሚጥር ወጣት አለ። በሌላ መልኩ ደግሞ እንግዲህ የመጣንባቸው መንገዶች አሉ። ቀደም ሲል በታሪክ በተግባር በሚታዩ ሁኔታ ደግሞ በተፈጠሩ ችግሮች ውስጥ ደግሞ ይህ ለምን ሆነ ብሎ ደግሞ የልቡን ስሜቱን የአካባቢውን የራሱንና ከፍላጎቱ አንጻር ይህ ለምን አልሆነልኝም ብሎ ደግሞ የሚንቀሳቀስ ወጣት አለ። በእንደዚህ አይነት ከፍለን እናየው እንችላለን። በተለይ በጥሩ ባልሆነው መልኩ ደግሞ ሲታይ የወጣቱ ነው ተብሎ መታሰብ መቻል የለበትም። አሁን ያለው ወጣት የወጣቱ ከየት ነው የመጣው?
አንድ ችግኝ ከታች ጀምሮ መታሰክበት መንገድን ነው በውጤት ደረጃ የሚታየው። ከታች ጀምሮ ካገሩ ካካባቢው ካለበት ህብረተሰብ ተነስተው ያያቸውና የሚሰማቸውን ሲማረው ሲኖርበት ሲነገረው የነበረውን ነገር በማየት የሚፈጠሩ ኢንሲደንቶችን በማየት ደግሞ ለዛ ደግሞ ፈጣን ሪአክሽን የሚወስደው ወጣቱ ነው። ስለዚህ የዛ ማሳያ የሚሆንበት ሁኔታ አለ። በብጥብጥ ውስጥ ልናየው እንችላለን፣ በሰላማዊ ሰልፍ ውስጥ ልናየው እንችላለን፣ በተቋም ውስጥ ልናየው እንችላለን። እና ያ ግን ሊታይ የሚገባው ያን ያለበት ምክንያት ምንድን ነው? ትክክለኛ የኢኮኖሚ ጥያቄው ማህበራዊ ጥያቄው የተመለሰለት ወጣት ያንን ያደርጋል። በትክክል ትምህርቱን የተማረ ወጣት ያንን ያደርጋል። በትክክል አንድነትን አብሮነትን ጥያቄ እንዴት ማቅረብ እንደቻለ ጥያቄው እንዴት ማቅረብ እንደሚችል የሰለጠነ ወጣት በዛ ደረጃ ይሄዳል የሚለው ነገር ወደ ኋላ መልሶ ሊታይ ይችላል። እንግዲህ የኛ አሁን ያለነው ወጣቶች ወይም አሁን ያሉ ወጣቶች በዚህ ደረጃ ነው የማየው። ኑሮና ቢዝነስ እንዴት ነው የሚያዩት? ወጣቱ ላይ ምንድን ነው እንግዲህ እርሶ የነበሩበት የወጣትነት ዘመን አለ፣ አሁን አለ፣ ያንንም በማነጻጸር እንዴት ይመለከቱታል? ወጣቱ ህብረተሰብ ማሳተፍ ያልቻለ ድርጅትም ሆነ ወጣቱ ህብረተሰብ ማሳተፍ ያልቻለ አገርም ሆነ ወጣቱ ህብረተሰብ ማሳተፍ ያልቻለ ኃይል የትም ሊደርስ አይችልም። ወጣቱን ለመልካም ነገር ለመጥፎ ነገር ልታሰልፉ ትችላላችሁ። ወጣቶቹ ምንድናቸው? ለውጥ ፈላጊዎች ናቸው። ወጣቱ ምንድነው? ትኩስ ኃይል ነው። ወጣቱ ምንድነው? ሆት ብለድ ነው። ወጣቱ ያገባኛል፣ ይመለከተኛል፣ እኔም ባለ ድርሻ ካለኝ እንዲል ማድረግ ትችላለህ። ወጣቱ ደግሞ ምን አገባኝ እንዲል ማድረግ ትችላለህ። ይሄ ያያዝ ጉዳይ ነው። ያያዝ ጉዳይ ከምን መጀመር መቻል አለበት? ከቤተሰብ ነው መጀመር ያለበት። በቤተሰብ ውስጥ በጥሩ ስነምግባር ገንብተ ጥሩ ትምህርት ቤት ተቀብሎት እንደገና ደግሞ ጥሩ የሃይማኖት ተቋማት ኮትኩቶ አሳድገውት ጥሩ ማህበረሰብ ተቀብሎት ጥሩ ድርጅቶች ከተቀበሉት ወጣቱ ለታለመለት አላማ ለሀገር ግንባታ ትልቅ አስተዋጽኦ ማድረግ ሲችል፣ በተቃራኒው መንገድ ከተሰለፈና ከቤተሰብ ጀምሮ በድልህ ደግ ብለህ ከፈረድክበት ልጅ በልጅነት ነው ወልደህ የምጥለው ከሆነ እና እንደገና ተገቢ ኩትኮታና እንክብካቤ ካልተደረገለት ልክ አንድ አትክልት ልትንከባከበው የምችለው በጻነቱ ነው። አንዴ ከጎበጠ በኋላ ያንን ነገር ቆርጠ ነው የምችለው አንድን ዛፍ። ለምን ጎብጧላ? ልክ ወጣቱም እንደ አትክልት ልትቆጥሮ ይገባል። ከመጀመሪያ ጀምሮ ለምትፈልገው ዓላማ ገንብተ ማቆየት መቻል አለበት። የዚህ ያገነባቡ ሁኔታ ስተት ስለነበረው ወጣቱን ላልሆነ መንገድ ተሰልፏል። ስለዚህ ወጣቱ የማይገባበት የማይሳተፍበት ኢኮኖሚ፣ ፖለቲካዊ፣ ማህበራዊ ሁለንተናዊ ተሳትፎ የለም። ይሄን ማድረግ የምችለው ግን ከመጀመሪያ ደግሞ ወጣቱን ለታለመለት ዓላማ በትክክል መንገድ የወጣቱ ሙያ ቦታና መንከባከያ ቦታ መኖር። የሰው ልጅ ባህሪ ሊቀረጽ የሚችለው እስከ 8 ዓመት ድረስ ነው። ከ8 ዓመት በኋላ የሰው ልጅ ባህሪ ልትቀርጸዋች አንድን አትክልትም ደግሞ ልትንከባከብ የምችለው በጻነቱ ከጎበጠ በኋላ ቆርጠ ከመጣል ውጭ የለም። ስለዚህ ብዙ ወላጆች አይተን እንደሆነ ወይም ብዙ ሰዎች ሰው ለመርዳት ለማሳደግ ፈልገው ባካቹ ማስተምሮ ልጅ አምጡ ሲሉ ስሰጣቸው ምን ይሉሃል? እድሜው ከ8 ዓመት በታች ሆነ ይሉሃል። ለምን? ከኔ ጋር አብሮ እንዲያድግ ነው የምፈልገው፣ የኔን ባህሪ እንዲወርስ ነው ላስተምሮ የምችለው። ከ8 ዓመት በላይ ከሆነውማ አይቀበለኝም ነው የሚሉት። ይሄ ይሰራል። ስለዚህ አሁን ለምሳሌ ወንድም ያንተ የራስህ ወንድም ወይም ያንተ የራስህ እህት ከእናትህ ወይም ከአባት አብራክ ተወልዶ አብራችሁ ካላደጋችሁ ምንም አይደለ ምንም አይደለ። ይሄ ታይቷል፣ በሁላችንም ላይ ደርሷል። የፈለከው ብትንከባከቡ፣ የፈለከው ብታስተሙ፣ የፈለከው ብታረቅ ከ8 ዓመት በኋላ ያገኘው ልጅ እህትም ሆነ ወንድም ሪሌሽንሺፑ ይላላል። ከጻነት ጀምረ ግን አብረ ያደከው አብረ የተተማርከው ከሆነ የፈለገው ችግር ቢመጣ ያንን ቦንድ ሊበጥስ የሚችል ነገር የለም። ወጣቱ ምንድነው? ያያዝ ሁኔታ ነው። ከያዝከው ለትክክል ነገር ተወለ። ዛሬ ያለው ወጣት ግን የ2 ሊትር ዳቦ ለመስረቅ የ6 ሺህ ብር መስታወት የሚሰብር ወጣት ነው። ይሄ ማን ነው? የኛ የራሳችን ውጤት ነው። ታይቷል እኮ ጅማ ላይ፣ ታይቷል እኮ ሻሸመኔ ላይ፣ ታይቷል እኮ አዲስ አበባ ላይ። የ2 ሊትር ዳቦ ለመውሰድ የ6 ሺህ ብር መስታወት የሚሰብር ወጣት ነው። ለምን ሰበረ? መስበሩ አይደለም ዳቦ መውሰዱ አይደለም፣ ለምን ሰበረ?
ያያስ ሁኔታ ነው ያስተዳደር ሁኔታ። ስለዚህ ወጣቱ ሁሉም ይፈልጓል እንደ ገመድ ይጎትቱታል። ስለዚህ ወጣቱ እንዳይጎተት ከቤተሰብ ጀምሮ እንክብካቤ መያዝ ያስፈልጋል። ከዛም ትምህርት ተቋማት መንከባከብ ያስፈልጋል። ወጣቱ ፍሪ እንዳይሆን ለምሳሌ አይተንዶን አንዳንድ መዋለ ህጻናት ትምህርት ቤት ላይ የኮሪያ ጃኬት የኮሪያ ካፖርት ታውቃለ ትልቁ ካፖርት የኮሪያ ካፖርት የኮሪያ ዘማቹ ለብሶት የነበረ ካፖርት እሱን ለብሶ ከዚህ የቴሌቪዥን መቋሚያ የበለጠ አለንጋ ይዞ መዋለ ህጻናት በር ላይ ሲታይ ተማሪዎች አሃ ትምርት ማለት ለካ የቅጣት ማከል ነው ብሎ ይሸሻሉ። ከዛን ጊዜ ጀምሮ ፈሪ ይሆናሉ። ያንን የቅጣት ማከል ሰብረናል። ትምርት ቤት የቅጣት ማከል መሆን የለበት። በቅጣት ያደገው ወጣት በተራው ምንድነው የሚሆነው? ቀጭ ነው የሚሆነው። በፍቅርና በክብካቤ ያሳደገው ወጣት በተራው ምንድነው? ሩሩና ቱት ሆኖ አገር ነው የሚያገለግለው። ለምሳሌ አንዳንድ ህፃናት ልጆች ማሙሽን ስጠይ ስትላቸው ዘርግተው ይሰጡታል ያዙትን ቆሎ ወይ ሜዝን ዳቦ። አንዳንዱ ደግሞ ማሙሽን ስጠይ ይላል። ይሄ ያስደደር ውጤት ነው። ያ ቸር የሆነው እናትና አባቱ ሲያሳድጉ ያላቸውን ነገር እየሰጡት በፍቅር አሳድገውታል። ያ ደግሞ የተቆሎ እየተከረከመ እንዳትበላ የተባለ ያደገ ነው። ማሙሽ ቆሎ ስጠይ ስለ ብሎ ይጠብቃል። ስለዚህ ወጣቱ አያዝ ይፈልጋል። በትክክል ከተያዝከው ለታለመለት አላማ ለአገር ግንባታ ሁለገብ ለሆነ ተሳትፎ ልታሰልፈው ስችል፣ በትክክል ካልያዝከው ደግሞ ለተቃራኒው መንገድ ደግሞ ልታውሉት ይችላል። በዚህ ደግሞ ሌሎች ኃይሎችም ይፈልጉታል። ስለዚህ ወጣቱን የሚያውኔ በዚህ ነው። ኑሮና ቢዝነስ ብታነጻጽሩልኝም ደስ ይለኛል። እናንተ ከነበራችሁበት ዘመን ለውጥ አለው ወይ የሚለው ምክንያቱም ብዙ ሰዎች ድሮ ቀረ የሚሉት ነገር አለ። ይሄ ነገር ድሮ ቀረ ይላሉና አንዳንዴ ሞራልም ይነካል እነትም ሊሆን ይችላልና እስቲ የወጣት ማይንድ ሴትአፕ ማለት ነው። ሁል ጊዜ የሰው ልጅ ህይወት አምሮ ውስጥ ነው ያለው፣ እጅ ላይ እግር ላይ አይደለም። ስሪቱ ማይንድ ወይንም አምሮ ውስጥ ነው። ሁሉ ድርጊት የሰው ልጅ ማለት ነው ድርጊቱ የአምሮ ነጸብራቅ ነው። ስለዚህ ይሄ የወጣቶች ማይንድ ሴት ወይንም የአምሮ ቅኝት በማህበራዊ በኢኮኖሚ እና በፖለቲካ ቅኝት ነው። ምናልባት የካሪኩላ ወይም የትምህርትንም ስሪት እዛ ውስጥ ማካተት ይቻላል እና የዚህ ውጤት ነው። ስለዚህ ከሀገር አገር ይለያያል ያለው የወጣቱ ባህሪ ማለት ነው። ከሀገር አሁን ወደ አገራችን ዝም ብለን እንምጣ፣ ሌላውን ትተን ወደ አገራችን ስንመጣ ማህበራዊ ስንል ቤተሰቦቻችን የሚያሳድጉን ምንድነው የሚመክሩን? በአብዛኛው እምቢተኝነትን አልገዛም አልሸነፍም የሚል ማይንድሴት ያለበት አካባቢ አለ በአብዛኛው እንደ ማጆሪቲ ውስጥ። ሁለተኛው ደግሞ እንደዚህ በቤተሰብ ስትሄድ ቤተሰብ የሆነውን ነው የሚጨንብህ። ለምሳሌ በሃይማኖት ደረጃም ስትሄድ ክርስትና ከሆነ ክርስትናን ነው የሚጨንብህ፣ እስልምና ከሆነም እስልምና ነው የሚጨንብህ፣ ሌላም ሃይማኖት ከሆነ ያንኑ ነው የሚጨንብህ። እና ማወራረድ ነው። እነሱም እየተወራረዱ ነው እና የመጡት ያም አንድ ራሱን የቻለ ነው። ሌላ ስንሄድ ደግሞ ወደ 61ዎቹ ምናምን አካባቢ በ1961 ስንሄድ ወጣቱ ሁልጊዜ እንደተነጋገርነው ማህበራዊ ነጸብራቅ ነው ብለናል። የፖለቲካም ነጸብራቅ ነው ብለናል። ፖለቲካው ሲነሳ ኮሚኒዝም ሶሻሊዝም መጣ። በነገራችን ላይ ወጣቱ ክሪቲካል ቲንከር አይደለም በዛ ሰዓት። ወይም ክሪቲካል ቲንከር ማለት አጥልቆ የሚያስብ አይደለም፣ ሪስክ ቴከር ነው። ሪስክ ይወስዳል። የጋቱትን ሁሉ መጋት ቻንሱ ሀይ ነው። ያስቀመጡበትን እንደተነጋገር ነው። ለምሳሌ ሃይማኖቱ የራሱ አይደለም፣ ቤተሰብ የሚጭንበት ነው። በኮሚኒዝም ጊዜም ስትመጣ እያንዳንዱ ግለሰብ ክሪቲካሊ ለግሉ የማሰብ እድል ተሰጥቶት አይደለም የሚያድገው፣ ቤተሰባዊ ማንነት ብለው ይሰጡታል። በቤተሰብ ደረጃ የሚሰጠውን ነው። ከዛ ደግሞ ያልፍና
ኮሌክቲቭሊ ወይንም በጋሪዮሽ አስተሳሰብ ተይዞ ነው የሚመጣው። ለምሳሌ ኮሙኒዝም ሲመጣ ኮሙኒዝም መደገፍ አለብህ ነው እንጂ ቆም ብሎ አንድ ሰው በግሉ ሃይማኖቱንም ፖለቲካውንም የማሰብና የመመርመር የለም ደግፍ ነው የሚባለው። ይሄን የሚያደርገው ምንድነው? ፖለቲካው ነው። ፖለቲካውን የሚመራው ማን ነው ብለን ስንል ኢሊት ነን የሚሉት ነው። ስለዚህ ወጣቱ ከ15 እስከ 24 በለው እስከ 30 ማድረሰው ግድ የለም። በአገራችን ኮንቴክስት ምናልባት እስከ 34 እስከ 40 ያደርሱታል ይመስለኛል። እና በዛሬንጂ ውስጥም ስትሰጠው ክሪቲካሊ ማሰብና ቆም ብሎ ምንድን ነው እየጫኑብኝ ያለው ብሎ ማሰብ የሚችል አይደለም። ኢትዮጵያ ውስጥ እናየው ሲምፕሊ የሚነዳ ነው፣ ኮሌክቲቭሊ የሚነዳ ነው። እና ኢትዮጵያ ውስጥ ታሪኩን ስታየው የወጣት ፖለቲካ፣ የመነዳት ፖለቲካ ማህበረሰቡም በአጠቃላይ የመንዳት ወጣቱን ነው ያለው። ስለዚህ አሁን ኢትዮጵያ አሁን ያለችበት ራሱ የወጣቱ ውጤት ነች ብል መሳሳት አይመስለኝም። ምክንያቱም ለአመጹም እሱ ነው መጠቀሚያ፣ ለመልካሙም እሱ ነው መጠቀሚያ። ለምንድን ነው ሲባል ሰብስበው ነው የሚነዱት። እነማን አደግን የሚሉት በቤተሰብም ደረጃ ብለው አባትነን እናትነን የሚለው ፖለቲከኛ ነን ምሁርና ነን የሚሉትም የሚነዱት መሳሪያ ነው። ስለዚህ ወጣቱ ያለበት ሁኔታ ኢትዮጵያ ውስጥ ስታየው የሚነዳ ነው። ይሄ ከ1960ዎቹም የነበረው አሁንም ድረስ አሁንም ያለው ይሄው ነው። አሁንም ያለው ይሄ ነው። መነዳት ነው። ግሩፕ ቲንኪንግ ነው ያለው። ታዲያ ኢትዮጵያ መቼ ነው እንግዲህ ቲንከር የሆነ ነበራት ወይ? ታዲያ እሱ እኮ ነው አሁን እየተናገርኩት ያለሁት። ገና ከመጀመሪያው ጀምሮ ለምሳሌ በነገስታት ይገዙበት በነበረው ስንሄድ ደግሞ የነገስታቱ ነው። በንጉስ ይታዘዛል፣ ሁሉ ነገር በዛ ይፈጸማል። ከአንድ ማይንድ በሚወጣ ብለው ወይም በግሩፕ ሊደርሺፕ በሚመጣ ይባል ሞስትሊ እንደውም ከአንድ ከነገስታቱ የሚወጣ ነው። ስለዚህ በዛን ጊዜ ፓርቲሲፔሽንም ያን ያክል የለም፣ ፓሲቭ ነው። ግን ከዛ በኋላ ኮሚኒዝም የሚባለው ሲመጣ ደግሞ ምክንያቱም ስዩመ እግዚአብሔር ተብሎ ስለሚታሰብ በሃይማኖቱም መቀበል ብቻ ነው፣ በሃይማኖቱም ከቤተሰብ የሚወራረድ ነው፣ አይምሮውን በሃይማኖት የቆለፈ ነው ብል አይ ቲንክ ኢዚየር ዌይ ኦፍ ኤክስፕሬሽን ነው፣ የቆለፈ ነው። ከዛ ውጪ ሌላ ዳይሜንሽን ማሰብም አይችልም። ስለዚህ ያንኑ ተቀብሎ ይመጣል። አሁን ደግሞ ግሩፒንግ ነው የመጣው። ምን ማለት ነው? በግሩፕ መንዳት ነው። እና ወጣቱ በምን የተቃኘ ነው? ኢሞሽናል ነው። በአጠቃላይ እስካሁን ያለው ወጣቱ መንቀሳቀስ ከጀመረበት ከ61 ብዬ ብለው መጀመሪያው እሱ ነው፣ እስካሁን ድረስ ኢሞሽናል ነው። ኢሞሽናል ማለት የራሽናል ኦፖዚት ነው። የራሽናል ኦፖዚት ወይም ኢራሽናል ኢ ምክንያታዊ ያልሆነ ማለት ነው። ነገሮች ምክንያታዊነት መድረስ የሚቻለው ደግሞ አንድ ሰው በግሉ ክሪቲካሊ ማሰብ ሲችል ነው። ለምን፣ እንዴት በመሳሰሉት ጥያቄዎች ጠይቆ ለዛ ነገር ማብራሪያ ፋክትስ ሳይንቲፊክ ፋክትስ የሆኑትን ነገሮች ዳታ ሰብስቦ የሚያወጣው ኮንክሉዥን ነው። ስለዚህ የዛ አይነት ባህሪ የለውም ወጣቱ። ቀልድ፣ ጨዋታ ምናምን መስማት ነው የሚወደው በአብዛኛው። በዚህ ከማሳደግ በቀልድ በጨዋታ እንደዚህ ነው እና የመሳሪያ ኢሊት የሚባሉት የውጭም ይሁን የኢትዮጵያ እንበል የኢትዮጵያ ጠላቶች እንደገና ከሀገር ውስጥ ካሉት ጋር ተናበው ወጣቱን በስሜት መመንዳት፣ ቆም ብሎ እንዳያስብ፣ በስሜት አላስብም የሚለውን ደግሞ በማስፈራራት ግሩፕ ውስጥ ነው የሚያስገቡት፣ በማወክ፣ በማስጨነቅ፣ በማስገደድ። እና ኢትዮጵያ ውስጥ ያለው አደገኛ የሆነ የወጣቶች ማይንድ ሴታፕ ነው። ስለዚህ ድሮ ቀረ የምንለው ነገር አይሰራም ነው። እስቲ ልምጣ ይሁነኝ። እሳቸው ድሮ ቀረ የምንለው የለም፣ የአሁኑን ብቻ ለይተን የምንወቅስበት የለም፣ የዛ ውጤት ነው ብሎ ሰንሰለቱ ተያይዞ የመጣ ነው ነው። በአንተ አመለካከት ትንታኔው ጥሩ ነው፣ ግን የምቃረነው ደግሞ ነገር አለ። ምንድን ነው
የሚነዳ ነው የሚለው ነገር ትንሽ አስቸጋሪ ቃሉ ሳይሆን ሐሳቡ ማለት ነው። ምክንያቱም አንድን ዘመን አንድን ግሩፕ እንግዲህ ትልልቁ እንዲ ነው ወጣቱ እንዲ ነው ህፃናቱ እንዲ ነው ብሎ ሙሉ ለሙሉ መፈረጅ በጣም አስቸጋሪ ነው የሚሆነው። ይሄ በጣም ስፋት ያለው ቁጥር ነው። ከኢትዮጵያ ውስጥ ስንት ነው? ከ100% 70% የሚሆነው ወጣት ነው በሚባልበት ሀገር ውስጥ ወጣቱ ጠቅላላ በግሩፕ የሚነዳ ነው ካለ ጠቅላላ ሳይሆን በአብዛኛው ነው አይደል? አዎ እኮ በአብዛኛው ማለት ያስቸግራል። በምክንያት ነው መሆን ያለበት። በምክንያታዊ መሆን ማለት አዎ እስቲ አንተ ምክንያት ነገር አዎ ይሄ ከተባለ እንደዛ ከሆነ ወደታችም ወርዷል እሳቸው ወደታችም ተወርዷል። ይሄ ከሆነ የ1953ቱ የለውጥ ፍላጎት መነሻው ከሚነዳው ካሉት ውስጥ እኮ የወጡ ሰዎች ናቸው። እዛው ውስጥ የነበሩ ከመንግስት ጋር የነበሩ ግን ሌሎች ነገሮችን አይተው ትክክል አይደለም ብለው አጼ ኃይለ ሥላሴን የተቃወሙ ናቸው። ኮን ነግርማሜ ነው አይነ መንግስቱ ነው አይ የሚልም አለ። መነዳት ብቻ ሳይሆን ትክክል አይደለም መስተካከል አለበት ብሎ በውስጥ በህጋዊ መንገድ ጥያቄያቸውን በሂደት እንዲስተካከል የፈለጉትን ያክል የሚገፉ ኃይሎችም እንዳሉ ማየት ተገቢ ነው። የገፉትን ያክል ደግሞ አልስተካከል ሲል ወደ ኃይል ወደ ጫና አስፈልጊ ነው ብለው ወደሚያስቡት ወደ መፈንቅለ መንግስት ደረጃ ድረስ የሚገፉ ጠያቂዎችም ገፊዎችም እንዳሉ ማየት ተገቢ ይሆናል። 66 ላይም እንደዚሁ ነው። ያኔ አብዮቱ ተቀልብሶ ያው በታሪክም እንደምናየው ተቀልብሶ የመንግስት እንደኛ ወታደራዊ እጅ ላይ ወደቀ እንጂ ከወታደራዊ እጁ በፊት ግን ግርማዊ ንጉሰ ነገስቱን ምንድነው ከሰማይ ስዩመ እግዚአብሔር የተባሉትን አይል የነበረው እኮ ተሰልፎ አትነሳም ወይ ሲል የነበረው በቪዲዮም የምናየው ማን ነው? ወጣቱ ነው። ይሄን ተነዳ ሚነዳ ነው ማለት ምን ይችላልበት አይደለም። ጠያቂም ነው ፈላጊም ነው ሚነዳም ይኖራል። ትልልቅም ሆኖ እኮ ሚነዳ አለ። ኤሊቱ እንዳለ በአንድ ጉዳይ ውስጥ እኮ ሚነዳበትም ሂደት አለ። እንግዲህ ከዛ ውስጥ ግን ጠያቂም ቅያሪም ለውጥም ሐሳብም አዲስ ነገርም የሚይዛለ። ችግሩ ምንድነው የሚሆነው? የኢኮኖሚው ነገር ማህበራዊ ጉዳዮቹ አለመፈታታቸው እሳቸውን ሰከንድ ማደርገው የማህበራዊውና ኢኮኖሚ ጉዳዩ አለመፈታቱ ነገሮችን እንዲሰማ ቢቻል የለእት ነገሩን ለማለፍ ሲል ችሎ ተቀብሎ የሚያልፍ ሆኗል እንጂ ጠያቂነት ለምሳሌ አሁን ያለው እንዴት ተገልጿል? አሁን ያለውን ቀድም ገልጫለሁ። አንደው ስለ ከሳቸው ጋር ያያይዝና ለምን እንዴት የሚል ወጣት ያያየት ነው አሁን በለታስባለ አገላለጹ ሊለያይ ይችላል እንጂ አለ የደረጃው ሊለያይ ይችላል እንጂ አለ አብዛኛው ሐሳብን መግለጽ የሚቻልበት መንገዶች ተከፋፍሏል። በአሁኑ ዘመኑ ቀይሮታል። ስለዚህ እንይ የፌስቡኩ ለውጡ የፌስቡኩ ሐሳብ መግለጹ ንግግሩ ጫናው በፖለቲካ ውስጥ የሚመስለውን ሐሳብ የሚያንጸባርቅበት መንገድ የማን ሐሳብ ነው ፌስቡኩ ላይ እየናኘና ይዋኘ ያለው? የወጣቱ ነው። የስንት ወጣት ያቂዎች ናቸው? ጥናት ያስፈልጋል። ጥናት የሚያስፈልጋል። አንዳንድ ጥፋቶች ቅድም አንተም የገለጽከው አለ። አንዳንድ ጥፋቶች ላይ ለምን እንዴት ባልተባለበት ሁኔታ የጋራ ፍርዶች ያየንባቸው አጋጣሚዎች ስላሉ አብዛኛው ወጣት በትምህርት ቤትም የምናያቸው አንዳንድ ነገሮች ስላሉ እንዴት ታያቸዋል? ምክንያቱም ጥሩ ነው መከራከራችን በኋላ ለመፍትሄው ስለሚረዳን። እነኚህ ጉዳዮች እኮ ቢታዩት ነገሮች መፈታት ያለባቸው ነገሮች በየደረጃቸው አለመፍታታቸው የሚያወጣበት መንገድ ነው። አዎ የሚፈቱ ነገሮች ባባ። እሺ ወደ እንትኑ ስለምንሄድ እንደገና ሰላማዊ ሰልፍ የሚወጣው ሁሉ እኮ አንድ አይነት ጥያቄ አለው ማለት አይደለም። የተለያዩ ጥያቄዎች አሉት። ማጋር ወደ አንድ አካል የሚጠይቀው ጥያቄ አለው። የተለያየ የኢኮኖሚ ጥያቄ አለው፣ የማንነት ጥያቄ አለው፣ የፖለቲካ ጥያቄ አለው፣ የተምሮ በትክክል በተማረው ልክ ስራ ያለማግኘት ጥያቄዎች አሉት። እነኚህ ጥያቄዎቹን ሲያብላላ ይቆይና ግን ሐሳብ መግለጫ መልኩ ሲገኝ ግን በዛ መልክ ይወጣል። ሰላማዊ ሰልፍ የወጣው ለምንድን ነው ብለን ቼክ ብናደርግ ነው መልሱን የምናገኘው። የበጠበጥከው ለምንድን ነው ተብሎ ቢጠየቅ መልሱ ይገኛል። ጥያቄዎች አሉ። ያ ግን ጥያቄዎቹ ማውጣው መንገድ ሲገኝ ይወጣል። ያወጣት አሁንም ያለው ወጣት በዚህ መልኩ ውስጥ ነው የሚታየው። ኑሮና ቢዝነስ ፕሮግራማችን ተቀጠለ ነው። አብራችሁን ቆዩ። ይህን የቀረጻ ቦታ ይፈቀደልንን ሞዛይክ ሆቴልን በጣም አድርገን እናመሰግናለን። እኔ እንዳጋጣሚ ሆኖ ደግሞ የእናትና የአባት ፍቅር ያየው ሰው አይደለሁም። ተወልጄ በእናትና በአባት እጅ አላደግኩም።
ያደግኩት ባክስት ባያት ባጎት ነው። ለኔ አሁን አባቴን ማየው ልክ እንደማንኛውም ወንድ ነው፣ እንደማንኛውም ሰው ነው። ምንም የተለየ ፍቅር የለኝም ከአባቴ። እናቴን ማየት እንደማንኛውም ሴት ነው። ለኔ አሁን እዚህ ደረጃ ያደረሱኝ ሰዎች ለከጻነት ጀምሮ ዴ በስድስት አመቴ ነው የተጣልኩት። ያደግኩት ባክስት ባያት ባጎት በመጨረሻ ራሴ ከእግዚአብሔር ጋር ሆኜ ነው። በዚህ ሁኔታ ብዙ የተማርኩት ነገር አለ። ብዙ ወጣቶች ደግሞ የኔ አይነት እድል ያጋጠማቸዋል። ብዙ ወጣቶች ደግሞ ከኔ የተሻለ እድል ያጋጠማቸዋል። ብዙ ወጣቶች ደግሞ ከኔ ያነሰ በቆሎስ ተጥለው አንስቶ የበጎ አድራጎት ድርጅት ያሳደጋቸው ሰዎች አሉ። አፍሪካዊ ማዘር ትሬዛ ማይ ዶክተር አበበሽ ጎበናውን ሁለት ልጆችን በራብ በሞት ጠናንስ ያሉ አንስተው ለትልቅ ደረጃ በቆ ሰዎች ናቸው። በዚህ ነው ያደግነው። ስለዚህ የትኛው ወጣት ነው እየተነጋገርን ያለ ነው አንዱ ጥያቄ። በእኛ ጊዜ አሁን ለምሳሌ ተልኮ መመለስ ምረቃ ብቻ ነው የምንፈልገው። ተባረክ የሚልሽ ያሳድግ ትምህርትን ይግለጽል በቃ። አሁን ግን ሰው ልከ ተመልሶ መጥቶ ግን 360 ዲግሪ ነው የሚሽከረከር። ምረቃ አይደለም ኪስ የማይገባ ነገር እንደውም ይልሃል ገንዘብ አምጣል። ይሄ ከምን መጣ? የግብረ ገብ ችግር ነው። እኔ ግብረ ገብን የተማርኩት በቤተ ክርስቲያን ውስጥ ነው። ግን እንዴት ያዩታል አቶ ታደለ? ሁሉንም ነው እንደሳቸው በሁሉም ዘመን የኢትዮጵያ ወጣት ለምን ብሎ የሚጠይቅ አይደለም ነው ወይስ ይሁነኝ እንዳለው? እንዴት ያዩታል? በኋላ ወደ ግብረ ገቡ ወደ ኦኬ ሊጠይቁ የሚችሉ አካሎች ቢኖሩም እንዳይጠይቁ የሚያስፈራራ እርምጃ ነው። በአንድ ወቅት ጋላሪን መሬት ትዞራለች ብሎ ሲናገር ንሳ እንዲገባ ተጠየቀ። ጋላሪ መሬት ትዞራለች ብሎ ስለተናገረ አሁን ስለ መልካም ዜግነት መናገር፣ ስለ ግብረ ገብ መናገር፣ ስለ ጸያፍ ነገሮችን ማውገዝ በአገር ግንባታ ላይ እንዲሰለፍ ወጣቱን ንሳ የሚያስገባ ወቅት ላይ ነው ያለ ነው። ስለዚህ በዚህ ምን አይነት ወጣት ነው ፕሮዳክት የምታደርገው? ስለዚህ ወጣቱ የተሰጠውን ነው የሚቀበለው። ኑሮና ቢዝነስ። እኔ አሁን ወጣቱ ላይ እየፈረድኩ አይደለም። አባባሎች አሉ፣ ደቀ መዝሙሩ ማንን ይመስላል? መምህሩን ይባላል። አንድ ሁለተኛ ደግሞ ወጣቱ ማን ነው እየነዳ ያለው ሲባል ቤተሰብ ይነደዋል። ስለዚህ ምንድነው አሳዳጊ የበደለው የሚባል አነጋገር አለ። የሚያሳድጉን እንደነዚህ በፖለቲካውም በማህበራዊም በኢኮኖሚው ኮፖለቲካውና ኢኮኖሚ ትስስር ቢኖራቸውም የዛ ውጤት ነው ወጣቱ የዛ ውጤት ነው። ኢንዲፔንደንትሊ እንዲያስብ ተደርጎ ኮች አልተደረገም፣ ትምህርት አልተሰጠውም። አሁን ቅድም አመት ኮፐርኒከስ ምድር ጠፍጣፋ ናት ብሎ በሃይማኖቱም በሶሳይቲውም ሲታሰብ የነበረውን መሬት ጠፍጣፋ አይደለችም ድቡልቡል ነች ብሎ ክብ ነች ብሎ ሲያስብ ስንት መከራ ነው። ብዙ እንደዚህ ክሪቲካሊ አስበው ከሶሳይቲው ለየት ያለ ሀሳብ ሲያመጡ የሚገደሉ ብዙዎች ናቸው። ታሪክ አለ፣ ሪቮሉሽን ምን የሚል አንድ መጽሐፍ አለ። እሱ ውስጥ ብዙ የዓለምን ሂደት ፕሮሰስ በሙሉ የሚያሳይ ነው። እና ኢትዮጵያ ውስጥ አሳዳጊ የበደለው ነው የምለው እኔ። አሳዳጊ የበደለው ኢንዲፔንደንትሊ እንዲያስብ ሳይሆን የማሰብ ነፃነቱን የተገፈፈ ወጣቱ በአጠቃላይ ተነጂ ነው የሆነው። ማሰብ አልቻለም ኢንዲፔንደንትሊ። ኑሮና ቢዝነስ። ምንድን ነው ወጣቱ የሚጠበቅበት? የቅድሙ ልዩነታችን እንዳለ ይቀመጥ። ሁሉም ትውልድ ነው ለምን ብሎ የማይጠይቀው? አይ ለምን ብሎ የሚጠይቅ ፊት አውራሪ አለ የሚሉት ሀሳቦች እንግዲህ ተመልካቾች ናቸው የራሳቸውን ነገር የሚይዙት፣ እኛ ፍንጭ መስጠት ነው። ወጣቱ ያው አገር ተረካቢ ብቻ ሳይሆን አገር ገንቢ ነው፣ አገር ግንባታ ውስጥም ተሳታፊ ነው። ቅድምም ስል የነበረው ይህን ነው። አሁን ባለንበት ወቅት ወጣቱ ተሳትፎ ምን ይመስላል የሚል ጥያቄ አለ። በማህበራዊ በኢኮኖሚያዊ ፖለቲካ ውስጥ ተሳትፎ ምን ይመስላል የሚለው ዝም ብሎ የሆነ የተሰራን ነገር እንደ ቤተሰብ ውርስ አይደለም ተፈርሞ የሚወርሰው፣ እንደ ሰው ስጦታ አይደለም
ተቀብሎ ይዞ የሚሮጠው ነገር አለ ወይ? እንደ ዱላ ቀብብሎሽ ሮጦ ያኛው ጨርሶ እንካ ሲለው ይዞ መሮጥ አይደለም። ወጣቱ አብሮ የሰራውን አብሮ የተንቀሳቀሰውን ያ ማለት በደረጃው ልክ በሚመጥነው ልክ በእውቀቱ ልክ በችሎታው ልክ በተሳትፎው ልክ አብሮ የተንቀሳቀሰባትን ሀገር ነው መረከብ የሚችለው እንጂ እንዲሁ ቁጭ ብሎ የሚረከባት ሀገር በዓለም ላይም የለም። በአፍሪካም በአውሮፓም በአሜሪካም ብናይ እንዲህ አይነት ሀገር ሊኖር አይችልም። ስለዚህ ወደ ሀገራችን ተመልሰን ስናይ ወጣቱ ምንድነው የሚያደርገው? እያደረገም ያለው ነገር ምንድነው? በተለይ እኔ ከምሰራበት ተቋም አንጻር ስናይ በተለያዩ እንቅስቃሴዎች ውስጥ ግንባር ቀደም ሆኖ የሚሳተፉ ወጣቶች አሉ። አዲስ አበባ ውስጥ የመጨረሻውን የቅርቧን ብናይ እንኳን የኮሮና ቫይረስ ወረርሽኝ በአገራችን ውስጥ ተከሰተ፣ አንድ ጃፓናዊ ተገኘበት የሚለው ዜና በተነገረ ሰዓት ላይ ሁሉም የህብረተሰብ ክፍል ሾክ ነው ያደረገው። በጣም ነው የተደናገጠው። እንቅስቃሴዎች በጣም ረገቡ። ሰው እርስ በእርስ መጨባበጥ መቀራረቡ ምናምን በደነገጠ ሰዓት ላይ ይሄንን እንዴት መቋቋም አለብኝ ብሎ ፊት ለፊት የወጣው ወጣት ነው። በበጎ ፍቃድ መንገድ ትራፊክ ማስተባበሩ ላይ፣ የታክሲ ሰልፉ ላይ፣ ታክሲ ርቀት ማስጠበቅ፣ ኮሮና ቫይረስ የሚያመጣውን ችግር ምን ይሆናል የሚለውን ነገር ሳይረዳ ሳይታወቅ በሀገራችን ዓለም አቀፍ እውቅናው እንዳለ ሆኖ ባለሙያዎች የሚያውቁት ነገር እንዳለ ሆኖ ግን ይሄንን ሳያውቅ ተሰልፎ ፊት ለፊት ወጥቶ ነው ወጣቱ ሲንቀሳቀስ የነበረው፣ ማህበራዊ ኃላፊነቱን ሲወጣ የነበረው ብለን እንወስድ እንችላለን። በበጎ ፍቃድ የታክሲ ሰልፍ ያስተባብራል፣ ስለ ኮሮና መረጃ ይሰጣል፣ ሰዎችን እንትን ይላል፣ ምግብ መስራት ላልቻሉ ሰዎች ምግብ ይሰጣል፣ በጎዳና ለሚተዳደሩ ያደርጋል። ይሄ ኃላፊነቱን ሲወጣ ነበረ። ሌላው ደግሞ በዚሁ በንግድ ተቋማት ውስጥ ወይም በገበያ ስፍራ ላይ ያሉ ችግሮች ደግሞ ግርግሩን ምኑን ምኑን በማድረግ ውስጥ የራሱን አስተዋጽኦ ሲያደርግ ነበረ። እያንዳንዱ ወጣቶች 50ና ከዛ በታች በሆነ ኮሮናን ቫይረስ ሊያስተላልፍ በማይችል ደረጃ በሚል በአዲስ አበባ በተለያዩ ክፍለ ከተሞች ውስጥ በወረዳ ቤት ለቤት እያንኳኳ ወጣቱ የትምህርት ስራ ሲያንቀሳቀስ ቆይቷል። በተመሳሳይም በመንግስት ጥሪ የሚደረግ በተለይ ተቋማቶችም የሚደረገው ጥያቄ ውስጥ የራሱን አስተዋጽኦ እያደረገ ያለ ወጣት ነው። እንግዲህ በደረጃው ስናየው ይህን የሚመስል ነገሮች አሉ። እነኚህ ነገሮች ተበረታተው ሊቀጥሉ ይገባል። ወጣቱ ምን ይፈልጋል? ምሳሌ ይፈልጋል። ሮል ሞዴል ይፈልጋል። ሮል ሞዴል ወጣቱ አጥቷል፣ ብዙ ጊዜ አጥቷል። በአፍሪካ አንቱ በተባለ ዩኒቨርሲቲ አዲስ አበባ ዩኒቨርሲቲ ላይ ብንሄድ በሩ ላይ ምን ታገኛለህ? የመመረቂያ ጽሑፍ እናዘጋጃለን የሚል ታገኛለህ። በአፍሪካ አንቱ በተባለ ዩኒቨርሲቲ ያንተን የመመረቂያ ጽሑፍ፣ የእሱን የመመረቂያ ጽሑፍ፣ የእሱን የኔን የመመረቂያ ጽሑፍ ሌላ ሰው የሚያዘጋጅልኝ ከሆነ የኔ መማር ምንድን ነው ትርጉሙ? ለምሳሌ ያህል ወጣት መሪዎች አሉ። እንግዲህ ከየት አመጣው እንደሚናገሩትም አናውቅም። አንዳንድ ጊዜ ታሪክንና ከታሪክና ከእውቀት ነፃ መሆን በወንጀል ባያስጠይቅም ትናንት ከትናንትና ወዲያ አንድ ለአምስት የተደራጀ ህብረተሰብ ዛሬ ደግሞ መልኩን ቀይሮ በሌላ መንገድ መሳሪያ መሆንም የለበትም። ለዚህ ደግሞ ትልቁ መሳሪያ በተለያየ ጥቅማጥቅም በመያዝ ወጣቱን ነው። አንድም ስራ አጥ ነው፣ ሁለትም ከፍተኛ የሆነ ኢኮኖሚ ችግር አለ። ኢኮኖሚ እኮ ጥገኛ ያደርጋል። በሰለጠነው ዓለም ብትሄድ ያረጀው ፈረንጅ ልርዳ ስትለው እሺ አይልም፣ እርዳኝ ስትለው ግን ደስታውን አይችለውም። እዚህ ሀገር ደግሞ ስታመጣ እንኳን ያረጀው ፈረንጅ ወጣቱ እርዳኝ ስትለው እምቢ ይላል። ልርዳ ስትል ከተረጅነት መውጣት መቻል አለበት። ይሄ ወጣት ከተረጅነት እንዲወጣ ምን መደረግ አለበት? የስራ እድሎች መፈጠር መቻል አለባቸው። የስራ እድሎች ብቻ አይደለም መፈጠር ያለባቸው፣ ትምህርት በእውቀትና በእውቀት ብቻ ዲግሪ ሊሰጥ ይገባል። ያገባኛል፣ ይመለከተኛል፣ እኔም ባለድርሻ አካል ነኝ ኖ የሚል ወጣት ለመፍጠር ብዙ ትግል ያስፈልጋል። ኑሮና ቢዝነስ። ተመልካቾቻችን እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ለቀረጻ የተባበረንን ሞዛይክ ሆቴልን እጅግ አድርገን እናመሰግናለን። ስነ ምግባር የአእምሮ ወይም ያስተሳሰብ ውጤት ነው። ወጣቱ ሊቃኝበት የሚገባው ስነ ምግባር ወይም ሊያስበው የሚገባው ስነ ምግባር አንደኛ ምንድን ነው? ለእኔ በኢኮኖሚ ሊያመጣልኝ መሻሻል ሊያመጣልኝ ሊጠቅመኝ የሚችል የሚለውን ፖሊሲና ስትራቴጂ ላይ መምረጥ ያለበት። ለሱ በቡድን የሚያመጣለት ነገር የለም፣ አስተሳሰብ ነው የሚያመጣለት። አስተሳሰቡን መግዛት አለበት በመጀመሪያ ደረጃ።
አስተሳሰቡን ገስቶ ወይንም ይሄኛው ፖሊሲ ነው የሚጠቅመኝ ከሰላም አንጻር በሰላም ሰርቶ የመግባት በአገሪቱ ውስጥ ተዘዋውሬ የመነገድ እና እኔም የተሻለ የኑሮ ደረጃ ሊያመጣልኝ የሚችለው ምንድነው ብሎ ማሰብ አለበት ከስሜታዊ ወይንም ከኢራሽናሊቲ ወይንም ከአመክንዮአዊ መሆን አለበት ምክንያታዊ መሆን አለበት ስለዚህ ያን መምረጥ አለበት ይሄ ይሄን ሲያስብ መነሻው ራሱ ይሄ ከሆነ ሰላማዊ ነው የሚሆነው ስሜት ጠፋ ማለት ነው መነዳት ምክንያቱም ቅድም እንዳልኩት አሳዳጊ የበደለው ስላልኩኝ ከኋላ ሆኖ የሚቀሰቀሰው መስማት የለበትም ብቻዬን ነው ማሰብ ያለብኝ ያንተን ሐሳብ አላስብም ማለት መቻል አለበት ለምንድን ነው እኔ ያንተን ሐሳብ ምጭ ነው ምክንያታዊ ከሆነ ቀበላለሁ ምክንያታዊ ካልሆነ አልቀበልም የማለትን ኦፕሽን ምርጫን ለወጣቱ መሰጠት አለበት ሁላችንም ምን ንግባባበት የስነ-ምግባር ችግሮች አሉ ኢትዮጵያ ውስጥ ብቻ አይደለም ግሎባሊም ብነት ሁሉም ሀገር አሉ ግን የቱ ጋር ይበዛል የሚለው ነው ለአንዱ የስነ-ምግባር ችግር ትምህርት ቤቶች ወሳኝ ናቸው እና ከትምህርት ቤቶች አንጻር ትምህርት ቤቶቻችን በስነ-ምግባር የዳበረ ትውልድ ያወጡልን ነው ብላችሁ ታምናላችሁ ከተይሁነኝ ልጀምርና ትምህርት ቤቶቻችን እንዴት ናቸው በተለይ አሁን ላይ ለሚታዩ ችግሮች ዋናው መሰረት አንደኛው ቤተሰብ ነው ሁለተኛው ግን በካሪኩለም የተደገፈ ከባድ ጉዳት ደርሶበታል ብዬ አስባለሁ ይሄኛ ወጣት አሁን የደረሰው ነው ወጣት እንደምናየው መቼም ሰው በብሔር በአካባቢው በክልሉ የመደራጀት መብቱ ሰላማዊ ነው መብት ቢፈቀድም ነገር ግን በትምህርት ፖሊሲ ውስጥ ኢንሰርት የተደረጉ ትክክለኛ ያልሆኑ ቅኝቶች እንዳሉ ማየት ተገቢ ነው የሚሆነው እስኪ ልብ ብለን አሁን በአማራ ክልል ኦሮሚያ ክልል ትግራይ ክልልን ብንወስድ ሶስቱም ክልሎች ላይ ራሱን የቻለ ብሔራዊ መዝሙር አላቸው ጧት ጧት ተማሪው ገብቶ የሚዘምረው አንድ አይነት የኢትዮጵያዊነት ወይም አንድ አይነት ሀገራዊ መዝሙር አይደለም የሚዘምረው የራሳቸው መዝሙር ይዘምራሉ የራሳቸው ባንዲራ አላቸው ቆይ የራሳቸው ባንዲራ አላቸው ያንን እየዘመሩ ያድጋሉ በትምህርት ፖሊሲያቸውም ምን ይሆናል ተጎርተሃል ይሄኛው ፓርት ጎርተዋል እንዲሆንሃል እንደዚህ እንደዚህ የሚሉ ነገሮች በዛ ውስጥ እንዲያድጉ ይደረግና አዲስ አበባ ዩኒቨርሲቲ ላይ መጥተው አንድ አይነት እንዲሆኑ ደግሞ ይጠየቃሉ በዚህ ሁኔታ መልክ በዚህ ውስጥ ስለማይሆን የዚህ ያስተማርንበት መንገድ ተኮትኩቶ የመጣበት መንገድ ቅድምም ከላይ ስናወራ በነበረው ልክ የተሰጠበትና ተሰርቶ ያደገበት ውጤት ነው ይሄ የሚታየው እንጂ ከታች ጀምረው በአግባቡ በትክክለኛው ያደጉ አውሮፓ ሀገር ላይ ያሉ ወጣቶችን ብንመለከት በአንዱ ሁሉም የሚጠቀምበት ነው በአንዱ እንግዲህ በአንደኛ ዓለም ጦርነት በሁለተኛው ዓለም ጦርነት ዘግናኝ የሆኑ ጭፍጭፎች የተካሄዱባቸው እነ ጀርመን እነ ፈረንሳይ እነንትንን ስናይ አሁን ላይስ በአንድ መግባቢያ ቋንቋ በአንድ መግባቢያ ገንዘብ ይግባባሉ በአንድ ፓስፖርት አንዱ ሀገር በሰጠው ፓስፖርት እኔ ሀገር ይግባ ያለው እኔ ሀገር ይግባ ካል ካንተም ሀገር ይግባ ማለት ነው ተብሎ ተለቆ ሚንቀሳቀሱበት እድል ባለበት ሁኔታ ይሄኛው እኛ ጋር ያለው አንዱ እኔ ብቻ የኛ ብቻ የኔ ብቻ ሚል አይነት ነገር ካስተምህሮና ካስተዳደግ የመጣ ችግር ስለሆነ ይሄ ትምህርቱ ባይመግብም በሌላው ወገን ብናየው ትምህርቱ ግን እያስተካከለ አይደለም ትምህርቱ ተገቢ የሆነ አገራዊ ስሜት አንድነት ላይ ያተኮረ ፍሬ አይደለም እያፈራ ያለው ይሄ የተማሩ ሰዎች ፕሮፌሰር ነን የሚሉ ዲግሪ ያላቸው ማስተርስ ያላቸው ሰዎች የሚናገሩትና የሚያቀነቅሉት ነገር ብታይ ትክክል አይደለም የኔን ቋንቋ የተናገረው ጋር ብቻ ነው ምግባባው ሌላ ቋንቋ ማውራት ህገ ወጥነት ነው ይላሉ የዚህ ውጤቱ ብዬ ምለው ነው ትምህርት ፖሊሲያችን በጥቅሉ ሙሉ ለሙሉ መደፈር አለበት ብዬ ሳይሆን መወሰድ መታየት ያለባቸው ክፍተቶች ተነቅሰው ወጥተው ካልተስተካከሉ በስተቀር ይሄ አሁን ያለንበት ምንለው ከባዱ ችግር አለመግባባት አለመናበብ አንድ ጉዳይ ላይ ያለ መሆን መቼም ችግር ሲመጣ አንድ ምን ሆነበት ጉዳይ አለ ወራሪ ወይም ጫና ሲፈጠር
ነገር ግን በሰላማዊ ሁኔታ በአብሮ መኖርና በአብሮ መናበብት ጉዳይ ውስጥ ግን እንድንለያይ ሆነን የተሰራንበት ነገር ስላለ ትምህርቱ ላይ መታየት ያለበት ነገር አለ የሚል ሐሳብ ነው ያለኝ። ኑሮና ቢዝነስ አቶ ታደለ ሲከተምርት ቤቶቻችን የሚያፈሩት ዜጋ በስነ ምግባር የታነጸ እንዲሆን የሚያደርጉ የትምህርት ፖሊሲዎች አሉ ወይ? ከሌሉስ መደረግ አለበት ብለው ያምናሉ? በመጀመሪያ ደረጃ ለግብረ ገብ ወይም ለስነው ጋር መሰረቱ ቤተሰብ ነው። ከቤተሰብ ቀጥሎ ደግሞ ማህበረሰብ ነው። በዛው ግን ደግሞ ትምህርት ቤቶች ናቸው። እኔ ባደኩበትና በተማርኩበት ትምህርት ቤት መምህር ማለት ለኔ አባት ነው። እንደ አባት ነው ማለት። ዛሬ ግን ተማሪዎች መምህራቸው እንደ አባት አይደሉም። ተማሪዎች የሚማሩትን ተማሪ ያህል ያሉ ተማሪ እየመሰሉ የማይመረቁ ተማሪዎች ነበሩ። ምን ነው ስራቸው? አይመረቁም እኮ ግን ትምህርት ቤት ውስጥ አሉ። ሌላ ስራ ነው የሚሰሩት። አንድ ለአምስት የትምህርት አደረጃጀቱ ለውቀት ነው ተብሎ ነበር። ግን ለአንድ አምስት የትምህርት አደረጃጀት ርዕዮተ ዓለም ነው ሲያጥሩ ነው የነበረው። ርዕዮተ ዓለም አጥንተው ነው እኮ ዲግሪ ሲይዙ የነበሩት። ሌሎች እውቀታቸውን ሲጨርጨው ለዛ ምቹ ሁኔታ አልተፈጠረም። ያ የተበላሸ የትምህርት ፖሊሲ አሁን በፍነተ ካርታው አዲስ በተሰራው የትምህርት ፖሊሲ ይስተካከል ብለን እናምናለን። ከዚህ ባሻገር ደግሞ ምንድን ነው የምታየው ነገር? በየትምህርት ቤት ተቋሙ ላይ በየደጃፉ ላይ የመመረቂያ ጽሑፍ እናዘጋጃለን። ይሄ እኮ ትውልድን መግደል ነው እኮ። የተመራቂውን የተማሪ ጽሑፍ ሌላው የሚያዘጋጅለት ከሆነ ለምን ይማራል? ፖሊስ እና ፍርድ ቤት እና የከፍተኛ ትምህርት ተቋማት ወይም የአዲስ አበባ ትምህርት ቢሮ ወይም ትምህርት ሚኒስቴር መግለጽ ይችላል። ተማሪዎች በጭንቅላታቸው ሰርተው ግሬድ ማግኘት ሲገባቸው ቀሚሽን ግለቡ ብለው እኮ ዲግሪ የሚሰጡ መምህራን ያሉበት ሀገር ነው እኮ። ስም መጥራት አያስፈልግም። ብዙዎቹ እኮ ከትምህርት ቤት ተባረው በትምህርት ተቋም በማንኛውም የትምህርት ተቋም እንዳይቀጠሩ የተደረጉ ሰዎች እኮ አሉ። ማስተርስ አላቸው፣ ዶክትሬት አላቸው። ተማሪያቸውን ይዘው እኮ በሌላ መንገድ ሲያማግጡ አንዳንድ ጎበዝ ተማሪዎች አላማ ያላቸው ኖ ሮስተሩ ላይ ግሬዲየንት ስትሞላልኝ ካላየሁ በስተቀር የምጠይቀኝ ነገር አላስተናግድም፣ እሺ ሮስተሩን ይዤ እመጣለሁ ብሎ እጅ ከፈንጅ ሆቴል ውስጥ እኮ የተያዘ መምህር አለ። ከዛም በመጨረሻ በፖሊስ ተይዞ ሲሄድ እኮ ሽንት ቤት ውስጥ የታነቀ የሁለት ልጆች አባት የሆነ መምህር የሚያስተምራትን ተማሪ እኮ ግሬድ የምሰጥሽ ቀሚሽን ስትገልቢ ነው የሚል አለ። ግሬድ እኮ በገንዘብ የሚሸጥበት ሀገር ነው እኮ። ዲግሪ በገንዘብ የሚሸጥበት ሀገር ነው። እነዚህ ትምህርት ቤቶች እነዚህ ተማሪዎች ይህን ከየት ተማሩት? በትዕዛዝ ዲግሪ የሚሰጥበት ሀገር ውስጥ ቁጭ ብለን እንዴት መልካም ዜጋ ማምጣት እንችላለን? ፍነተ ካርታው የሚያስተካክለዋል ብለን እናስባለን። ከዚህ ባሻገር ደግሞ ጠዋት ካስተማረው ተማሪ ጋር ከሰዓት በኋላ ጫት ፍራሽ ዘርግቶ ጫት የሚቅም መምህር ያለበት ሀገር ነው እኮ። በከፍተኛ የትምህርት ተቋማት በር ፊት ለፊት ጫት ቤቱ ለምንድን ነው የሚከፈቱት? ፔንሲዮን ቤቶች ለምን? ለስግደት ነው? ለጸሎት ነው? ይሄ ሁሉ መቀረፍ መቻል አለበት። ስለዚህ ሁሉ ግብረገብ እንዳይኖር ተደርጓል። ተማሪው በጭንቅላቱ ሰርቶ በእውቀቱ ሰርቶ ከመኖር ይልቅስ አለ እውቀት እንትን ወደ ቅጥር ቦታ ደግሞ ስትሄድ ኦኬ፣ ፈተናውን ያለፈው አንተ ግድ የለም ነገ እዚህ ሆቴል ከተገናኘን ትቀጠሪያለሽ፣ እዚህ ሆቴል እንገናኝ ብሎ እኮ የሚል ቀጣሪ ያለበት አለ። ትምህርት ቤቱ ላይ እናተኩርና በኋላ እንመጣበታለን። ኦኬ። ስለዚህ አንድ አባት ለልጁ አባት ብቻ መሆን የለበት፣ ጓደኛ መሆን መቻል አለበት። አንድ እናት ለልጁ እናት ብቻ መሆን የለባት፣ ጓደኛ መሆን አለባት። ስለዚህ ግንኙነቱ ከጠበቀ ልጆች ለወላጆቻቸው የሚደብቁት ሚስጥር የለም። ስለዚህ አብሮ ማደግ ይችላሉ። የዚህ አይነት ወላጆች በብዛት አታገኝም። ስለማታገኝ ክፍተት እየተፈጠረ ነው። ለምን? ለስነ ምግባር ጉድለት። ሁሉም ነገር በሚስጥር ሲያዝ ይያዛል። ወላጆች ወላጆች አይደለም፣ ጓደኛ መሆን አለባቸው ከልጆቻቸው። ወላጆች የት አካባቢ ልጆቻቸው እንደሚሉ ማን እንደሚያስተምራቸው የወላጅ ኮሚቴዎች ምን አይነት ትምህርት እንደሚሰጥ ማየት መቻል ያስገባል። ትምህርት ቤቶችም ደግሞ የተረከቧቸውን ልጆች እንደ ወላጅ ተንከባከው አስተምረው ወላጆች ሲመጡ ልጆቻቸው ማስረከብ መቻል አለባቸው። ከዚህ ሁኔታ አኳያ ነው ጠያቂ ዜጋ ያገባኛል፣ ይመለከተኛል፣ እኔም ባለ ድርሻ አካል ነኝ የሚልና የፈጠራ ዜጋ የሚፈጥር ጂኔስ ተማሪዎች እኮ እና ጂኔስ ያልሆኑ ተማሪዎች እንግዲህ የጂኔስ ጉዳይ ሚስጥሩ ምንድን ነው ብትል በተገቢ መንገድ ባለመከባከባችን እኮ ብዙ ሰዎችን ሉዝ አድርገናቸዋል። ኑሮና ቢዝነስ። ሳይንስ የሰው ነው፣
ዩኒቨርሲቲ የሰው ነው፣ ችግርን የሚፈታ ነው፣ የሰው ነው። አሜሪካ ያለ ችግር ፈቺ ሐሳብ እዚህም ይሰራል። የኮሮና ቫይረስ ክትባት ሲመጣ ለሰው ልጆች ሁሉ ነው። ዩኒቨርሲቲዎች ኢሞሽናል ናቸው። ሳይንሱን ትተውት ማለት ነው። መምህራንም ተማሪዎችም የድንቁርና መፍለቂያ ሆነ ብለን የምሳሳት አይመስለኝም። ከመምህራን ጀምሮ ከተማሪዎች ጀምሮ የድንቁርና የመጣያ የመጋጫ አገርን የማፍረሻ ዲሲፕሊኑን አጥቷል እኮ ነው እያልኩት። ሳይንሱ ጠፍቷል እኮ ነው እያልኩ ያለሁት እኔ። ሳይንሱም አለ ለመሰሎት። አሁንም በዩኒቨርሲቲ ውስጥ ነው ያለሁት። ችግሩ ሳይንሱ ማስተማር ብቻ ሳይሆን ከሳይንሱ ጋር ተያይዞ፣ ምክንያቱም ኢቲክስ ራሱ እኮ ሳይንስ ነው። ኑሮና ቢዝነስ